يلول أملاك لجي هنا كمان فسك الدوسي تولد يا سونا أنت وستال كالسجار بهيوت إن دتنا السان هلو كالسجار دجمو تك أبتنا كريستيان ميلوسم أبوان مالتنا يبزوك بطر سمنا على إلياس عندي تما جونا زفيات إن شنات سين برضو ما لايت علىت إيه سالاي عون يا كريستوس إن دز عند سولاي ميورك عدلا إيه هم مالت عدلا هلا تشلا ودك أجان أنت نجاروت إسكازاري إنين قط مهين يا البالوت كزاري بوالا جنني على قط مهم كريستوس بني ينورال يا هاي المنجتك أيروال يهوت منجتك أيروال كرسوس يهوتين أو برسو تشلوتانا برتات أمت أبال جو تشاتشن نانسانا جيتان أبرن نامسكنو فازر نامسكنا هلن سمي بارك سلام الكامنته سلام شرنته سلام مهرته بجيت هذا يسوع سم نام سجن هلا دك مهين كذي بيسوع سم تركبه بجيت هذا يسوع سم آمين آمين تكمل تجيت هيبارك أشجو هاللهيا مالدا يا كريستن بريزنس زمبلن بتجيتو تناجعرا نبرك كمالدا وجنو تجار يوم تصافك دوسلاي بتأم أصدناك إيه هنا برهان ويم قالال غار يميل غار بانجليزنياو ويز انا ان بامارنيا برسو غار بسونا غار يميل በጣም ወሳኝ ቃሎች ናቸው እና በማለዳው ጊዜ ክርስቶስ በድካም ተሰቅሎ ግናሁን በእግዚአብሔር ኃይል ይኖራል የሚኖረው ደግሞ በእኛ ውስጥና ለኛ ነው ብለናል ጌታ ስሙ ይባረክ ክርስቶስ ስለኔ በሉስኬ ይውላችሁ በድካም ተሰቅሏል አሁን ግን በእግዚአብሔር ኃይል በህይወት ይኖራል በእግዚአብሔር ኃይል በህይወት የሚኖረው በኔ ለኔ ነው በሉስኬ ክብር ለጌታ ይሁን በማን አዎ ስለናንተ ክርስቶስ አይደክምም ግን በእናንተ አለ ጳውሎስ ኃያል ነው ብርቱ ነው አለ ስለዚህ ኢየሱስ ክርስቶስ ለኔ ተወልዶ ለኔ ኖሮ ለኔ እንደሞተ ሁሉ ከሞታን ተነስተው ደግሞ ለኔ የኖረ ነው ጌታ ስሙ ይባረክ የት ነው ግን ለኔ የሚኖረው በኔ ውስጥ ነው የሚኖረው አሁን ክርስቶስ ለኔ በኔ ውስጥ ነው ያለው ሃሌሉያ የምስራች ነግራቸዋለሁ አሁን ክርስቶስ በእናንተ ውስጥ ለእናንተ እየኖረ ነው ጌታ ስሙ ይባረክ የት ነው ያለው ክርስቶስ አሁን ለማን ነው የሚኖረው አሁን ለኛ ነው ኃይሉ ለኛ ነው ብርታቱ ለኛ ነው ስሙ ለኛ ነው ሃሌሉያ በስሙ እንፈወሳለን በኃይሉን በረታለን በቀረውስ በጌታና በኃይሉ ችሎት ምን ይሆናችሁ ሆኖ ይላል የበረታችሁ ሆኖ ይላል ስለዚህ የኢየሱስ ክርስቶስ ጌትነት አሁን ለኛ ነው እሱ ጌትነት አያስፈልገው አሁን ክርስቶስም ጌታ ማደረገው የሚለው መጽሐፍ ቅዱስ ለኛ ነው የተደረገው መደረገ አያስፈልገው እሱ በራሱ ጌታ ነው በራሱ አምላክ ነው እየሰማችሁ ነው እ ስለኛ ግን ሰው ሆነና ከዛ ስለኛ ደግሞ ጌታ ሆነ ስለኛ ደግሞ ክርስቶስ ሆነ ጌታም ክርስቶስም የሆነው ለኔና ለእናንተ ነው ጌታም ክርስቶስም ሆኖ ደግሞ የነገሰው የተቀመጠው በመንፈስ ቅዱስ አማካኝነት በአማኞች ልብ ውስጥ ነው በእናንተ ውስጥ ነው በእኔ ውስጥ ነው ማለዳ ይሄን ተነጋግረናል ይሄ የክርስቶስ ኃይል ሁሌ እንደምንለው ቅባት ይባላል ስለዚህ ክርስቶስ ብቻ ሳይሆን በእኔ ውስጥ ያለው ቅባቱ በእኔ ውስጥ ነው ቅባቱ በእናንተ ውስጥ ነው ኢየሱስ ክርስቶስ የተቀባበት ቅባት በእናንተ ውስጥ ነው በሉስኪ የክርስቶስ ቅባት በእኔ ውስጥ ነው በሉስኪ መሲሐዊ ቅባት አለን ማለት ነው አሜን ምክንያቱ ምንድነው ብትሉ we are united with him ከርሱ ጋር ስንት ሆነናልና
አንዶነናል በሞቱ ከርሱ ጋር ከተባበርን ይላል ሐዋርያ ጳውሎስ ሮሜ ምዕራፍ 6ን እናውጣና ከቁጥር 3 ጀምሮ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን የተጠመቀን ማለት ይሄ የአንድነት ጥምቀት ይሄ ከክርስቶስ ጋር አንድ ለመሆን የተጠመቀነው ጥምቀት ሁለት ፌስ ሁለት ነገር ነው ያለው ልክ አሁን የጌታ ይሄ ምስጢራት የሚባሉ አሉ አይደለ ምስጢራት ለምሳሌ የጌታ ስጋና ደም ሁለት ነው ቁሳዊ አለ መንፈሳዊ አለ ጸጋ ምንካፈለው በቁሳዊው አማካኝነት መንፈሳዊውን ነው የክርስቶስ የክርስቶስ ኢየሱስ ጸጋና ህይወት የጌታን ስጋና ደም ወይም የጌታን ራት በመንካፈል ጊዜ እንካፈለዋለን እግዚአብሔር እንደ መገናኛ ነጥብ አድርጎ በአካላዊ ዓለም የምንኖር ስለሆንን አካላዊ ነገር ሰጥቶናል ወደ ሰማይ ስንሄድ ያስፈልገን አክቹዋሉ እዛለ እዚህ ጋር ግን ስጋውና ደሙ በህብስትና በጽዋ ተወክሎ አለ በእምነት በመንወስደው ጊዜ በአካል ኮንፌሽናችን ነው እየበላሁት ነው ስጋዬን የበላ ደሜን የጠጣ ስለሚል በእምነት መብላቴን እና መጠጣቴን አካላዊ በሆነ መገለጫ አሳያለሁ ማለት ነው ስጠመቀም እንደዚህ ነው ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል እኔን ለማጽደቅ በሶስተኛው ከሙታን ተነስተዋል ይሄን በልቤ አመኛለሁ በልቤ አመንኩትን በተግባር እንዳሳይ ጥምቀት የሚባል ስርዓት ሰጥቶኛል ስለዚህ በመጠመቅ ጊዜ በመንፈሳዊው ዓለም አንጻር እምነት ሁሉ ጊዜ ኮረስፖንዲንግ አክሽን ይፈልጋል ጎናቹ ያለውን ሰው እምነት ተጓዳኝ ድርጊት ይፈልጋል በሉት ከኢየሱስ ክርስቶስ ጋር መሞቴን መቀበሬን እና መነሳቴን ሄጄ ተሰቀያ አላሳይም ተቀብሬ አላሳይም ስለዚህ ያን እምነቴን የምገልጽበት በተጓዳኝ ድርጊት ነው የምገልጸው በተጓዳኝ ድርጊት የምገልጽበትን መንፈሳዊ ምስጢር እግዚአብሔር ሰጠኝ በውሃ እጠመቃለሁ በውሃ ስጠመቅ ግን ልክ እንደዛው ይሄ አፋዊ ነው ውጫዊ ጥምቀት ነው ልክ ግን እንደዛው ውስጣዊ ጥምቀት አለ በመንፈስ መንፈስ ቅዱስ ራሱ በውሃ ተመስሏል በመንፈስ ወደ ክርስቶስ እጠመቃለሁ የክርስቶስ አካል ሆናለሁ የክርስቶስ ክፍል ሆናለሁ ከዛን ጊዜ ጀምሮ እኔ በክርስቶስ ውስጥ ነኝ because I was baptized into him. ወደ ክርስቶስ ምን በያለሁና ተጠምቄያለሁና መጠመቄን ደግሞ እምነቴን ሰው ስለሆንኩ በሐሳብ ብቻ አይደለም እምነቴን ዲሞንስትሬት ያደረኩበት የገለጽኩበት part of my faith ነው baptism ማለት ጥምቀቴ የእምነቴ አንዱ ክፍል ነው ሰው ሲያምን እንዳልኩት ተጓዳኝ ድርጊት ያስፈልጋል እምነት ያለ ስራ የሞተ ነው ሐሳብ አይደለም እምነት ስለዚህ ጥምቀት ፕራክቲካል ነው ከርሱ ጋር አንድ እንሆን ዘንድ የተጠመቀን ሲል ሁለት ጥምቀት አለ ማለት ነው ሳይመንትኒስሊ ማለት ነው በአንድ ጊዜ ሁለት ጥምቀት ነው አንደኛው በውሃ በአካል እንጠመቃለን ግን በልባችን ኢየሱስ ክርስቶስ ስለኛ እንደሞተና እንደተነሳ አምነን ከሆነ በምንጠመቅ ጊዜ እምነታችን ነው እምነታችን ድራማ እየሰራንበት አይደለም it is phase እየሰማችሁ ነው ወይ እምነት ሙሉ የሚሆነው ያኔ ነው እምነት ሙሉ የሚሆነው ያኔ ነው ያልተጠመቃችሁ ተጠመቁ ማለት ነው በሌላ አነጋገር ምክንያቱም ወንድሞች ሆይ ምን እናድርግ አሉ አይደለም ኢየሱስ ክርስቶስ ስለ ኃጢአታቸው እንደሞተ እንደተነሳ እግዚአብሔር አብ ከሙታን እንዳስነሳው ጌታም እንዳደረገው
بيتروس سبكاتشو يا ريس رامراف هولتلاي لك سيسبك اهون تفطروي يونه طياقي تفطرباتشو اوكي بالكو نغر هولو تسمامان اندالكو يسوس جيتا نو كموتان تنستوال سلاطياتاچن موتوال جن من نادرك جن من نادرك لميلو طياقي ملسو مندنو تتأمقوا نسحا غبو حطياتاچو يسري زند مسري ميبالو يا حطيات سريت عند غزي نو بيالو ساستمر حطياتاچو يسري زند هولي انتأمقم حطيات يسري زند سنت غزي نو منتأمقو لزلالم معناتنو حطياتاچو يسري زند بغيتا بيسوس من بلو على تتأمقوا على كذا يتتأمقوبتم 3000 نفسات نبرو الى طياقي نو يمطاباچو اوكي اي اغري تسمامو بالكو نغير هولو تككل نو متلو هولو گمن لادرك گن من لادرك ايه تككلنيا طياقي نو بيتروس ين من يلال طمقت ي سونتن ادف ماسوگجا ايدلم يبغو هلينا لمنا نو انجي يلال هلينا يطيقال معناتنو سلازي ملسو يبغو هلينا ملس نو يا هلينا ملس نو كونشس يتأيقال من نارغال تسمامه جن يتسمامه هون نجر مقبلهن بمن ارغاغتك ستتطمق هلينا ملس ياغنيال بزاو قصبت جن يتدرج نجر الله كيسوس كريستوس من نتطمقو ككريستوس غار عند لمهون نو بمن من نتطمقو ملسلي منو منو اي مصحف قدساي نو بمن دنيت من نتطمقو متطمق معناته مغبات مستم معناته بوها منن ياتملكتال بمنفس يالون طمقت ياتملكتال معناته بمنفس ككريستوس غار عند مدرجاچ معناته بزاو ساعات بزا امنتاچ مكنيات ككريستوس غار عند هوننال ود كريستوس تچمرنال انيا راساچ معناته የክርስቶስ ወደ ክርስቶስ ነው ባፕታይዝድ ይሆነው በመንፈስ ቅዱስ ይሄን አንደኛ ቆሮንቶስ ምዕራፍ 12 ላይ ተጨማሪ ማየት ይችላልላችሁ ስለዚህ የውሃ ጥምቀት አለ የምን ጥምቀት አለ የመንፈስ ቅዱስ ጥምቀት አለ ማለት ወደ የመንፈስ ቅዱስ ጥምቀት ወደ ክርስቶስ አካል ነው የሚጠምቀ የውሃ ጥምቀት እምነታችንን ምንፈጸምበት ነው ስለዚህ ከዛ ሰዓት ጀምሮ ክርስቶስ በእኛ ውስጥ ነው እኛ በክርስቶስ ውስጥ ነን ክብር ለጌታ ይሁን አሜን ነው ከዛ ጊዜ ጀምሮ ክርስቶስ የኛ ነው እኛ የክርስቶስ ነን ከዛ ጊዜ ጀምሮ በክርስቶስ ያለ በእኛ ውስጥ ነው አሜን ነው ወይ ምን ሆነናል ከክርስቶስ ጋር ስንት ሆነናል አንድ ሆነናል ማለት የክርስቶስ ህይወት የኛ ህይወት ሆኗል ልክ እንደዛው የክርስቶስ ስልጣን የኛ ስልጣን ሆኗል ግን ኤክሰርሳይዝ ምን አደርገው በኢየሱስ ስም ነው የኢየሱስ ስልጣን የኛ ስለሆነ ማለት የሱ ቅባት የኛ ቅባት ሆኗል ከሱ ጋር በህይወት እንደተነሳን ሁሉ በህይወት ልንኖር ከርሱ ጋር እንደተነሳን ሁሉ ከርሱ ጋር ደግሞ ተቀብተናል ክርስቲያን የሚለው ስም ሁሌ እንደምለው ቅባአን ማለት ነው የብዙ ቁጥር ስም ነው ክርስቶስ አንድ ነው ክርስቲያን የሚለው ግን የብዙ ቁጥር ስም ነው እኛ ሁላችን ለሁላችን የተሰጠ ስም ነው ቅባአን ማለት ነው የቅባት ፋሚሊ ነን ማለት ነው እየሰማችሁ ነው ለዚህ ነው ስልጣን ሰጣዋችሁ ሂዱ አለ ሾምኳችሁ ማለት ነው እሱ በተሾምበት መሾም እኛ ተሾመናል መሾም በመጽሐፍ ቅዱስ ቋንቋ መቀባት ይባላል መቀባት አሁንም ሁለት ነገር ይዞ ነው የሚመጣው አንደኛ መሰየም ነው ማለት ለዛ ስፍራ ተገቢ ተደርጎ መሰየም መቆጠር ነው ሁለተኛው ደግሞ ኢምፓወርመንት ነው ኃይል ጉልበት መቀበል ነው ከርሱ ጋር ተቀብተናል ስንል
ከሱ ጋር ተሹመናል ማለታችን ነው። ሁለተኛ ነገር ደግሞ የሱ ኃይል ለኛ ተሰጥቶናል አለበኛ ላይ ማለታችን ነው። ስለዚህ ጌታ ኢየሱስ ክርስቶስ በውስጣችን ሲኖር as life ከኛ ጋር ነው። እንደ ህይወት በእኛ ውስጥ ይኖራል። ክብር ለጌታ ይሁን። ግን እንደ ህይወት ብቻ ሳይሆን ኃይሉም በእኛ ውስጥ ይኖራል። በምን አማካኝነት? ህይወቱም ያለው ኃይሉም ያለው በመንፈስ ቅዱስ አማካኝነት ነው። አክቹአሊ በደንብ ዘርዘር አርጋችሁ ስታጠኑ የጰራቅሊጦስ መምጣት ማለት በነገራችን ላይ የክራይስት ሂምሰልፍ ወደ ምድር መምጣት ማለት ነው። ዳግመኛ መጣለው ሲል ሁለት ምጻት ነው ያለው ኢየሱስ። አንደኛው በባለ 50 ቀን በመንፈስ ቅዱስ አማካኝነት የሱ ፕሬዘንስ ወደኛ የመጣበት ማለት ነው። ሁለተኛ ደግሞ በኋላ የሚመጣበት ነው። ከኔ ጋር ናችሁ ወይ? ወላጆች እንደሌላቸው ልጆች ምን አላላችሁ ማለት አልተዋችሁም ወደናንተ ምን ላለው እመጣለሁ አለ። ጥቂት ጊዜ አታዩኝም በኋላ ግን ታዩኛላችሁ አለ። ሶ በመንፈስ ቅዱስ የባለ 50 ቀን በመንፈስ ቅዱስ አማካኝነት ኢየሱስ ክርስቶስ መንፈስ ቅዱስ ብቻ አይደለም ይወረደብን ኢየሱስ ክርስቶስ እግዚአብሔር ሁሉ ጊዜ እንደምንነጋገረው ህልው ሆኖ በእኛ የሚኖረው በመንፈሱ አማካኝነት ነው። ባለ 50 ምንድነው ብትሉ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ህይወት ሰጪ የሆነው መንፈስ የሆነው ጌታ ኢየሱስ ክርስቶስ ወደ ቤተ ክርስቲያን in another form የመጣበት ነው። በአካል ነበር ድሮ አሁን ግን በመንፈስ ከኛ ጋር ሆነ በእኛ ላይ ሆነ በእኛ ውስጥ ሆነ። እየሰማችሁ ነው ወይ? እየሰማችሁ ነው? ስለዚህ ባለ 50 ኢየሱስ የመጣበት ቀን ነው። ግን የመጣው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። አሁን ኢየሱስ በልባችን የሰለጠነው የሚኖረው በምን አማካኝነት ነው? በመንፈስ ቅዱስ ነው። ስለዚህ ሁለተኛ ምጻቱ የመጀመሪያ ምጻቱ ከማርያም ለመወለድ ነው። አሁን እኛ ዳግመኛ ስንወለድ የማን ህይወት አለን ነው ምንለው? ትክክል ነው። የክርስቶስ ህይወት አለን። ልጁ ያለው ምን አለው? ህይወት አለው። ልጁ የት ነው ያለው? እኛ ውስጥ ነው ያለው። መኖሪያው የት ነው? እኛ ውስጥ ነው ያለው። እንዴት ነው የሚኖረው? በመንፈስ ቅዱስ። ክብር ለጌታ ይሁን። አሜን ነው። ስለዚህ ክርስቶስ ተመልሶ መጥቷል ማለት ነው። ግን he is invisible አሁን አይታይም። በመንፈስ ቅዱስ ነው አሁን በእኛ ውስጥ ያለው። በዚህ ምክንያት የክርስቶስ ቅባት የኛ ቅባት ሆኗል። ጌታ ስሙ ይባረክ። አንደኛ ዮሐንስ ምዕራፍ 2 ከ18 እስከ 19 እና ቁጥር 27ን አንብቡት እናንተ። ስለዚህ የርሱ ቅባት አሁን አለን። ልክ ከሱ ጋር እንደሞትን ከርሱ ጋር እንደተነሳን ከርሱ ጋር በአብ ቀኝ እንደተቀመጥን ሁሉ ከርሱ ጋር ደግሞ ተቀብተናል። ጌታ ስሙ ይባረክ። አንድ ሰው ቢለው ደስ ይለኛል። ከሱ ጋር ተቀብቻለሁ በለው። ሃሌሉያ። እርሱ በክብር ሊገለጽ ሲመጣ ደግሞ አብሬ እገለጣለሁ። አሜን። ሃሌሉያ። አሁን ምናገለግልበት ባገልግሎት ምናገለግልበት ቅባት ራሱ የዛ ፖርሽን ነው። የዛ ክፍል ነው። ኢየሱስ ክርስቶስ ካንቺ የሚወለደው አላት መልአኩ ከመንፈስ ቅዱስ ነውና የልዑል አምላክ እግዚአብሔር ልጅ ይባላል አላት። የሚወለደው ከምንድነው አለ? ከመንፈስ ቅዱስ ነው አለ። እኔና እናንተ ደግሞ የልዑል አምላክ ልጅ ሆነ ከመንፈስ ቅዱስ የተወለደ ስማችሁን ጥሩና ያ ሰው እናንተ ውስጥ አለ። እየሰማችሁ ነው አለ። ያ ሰው መንፈስ ቅዱስ መጥቶ የወለደው ሰው በእኛ ውስጥ አለ። በሚወለድ ጊዜ ያው ህይወት ነው ያለው። ስለዚህ የእግዚአብሔር ቃል ሲናገር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ምን አለ ይላል ላከ ይላል። ያው መንፈስ ማለት ነው። ኢየሱስ ክርስቶስ ያለው የልጅነት ያው መንፈስ በማን ውስጥ አለ? በእኛ ውስጥ አለ። ዳግመኛ ስንወለድ ያው መንፈስ ነው የገባብን። ያው the same spirit እኛ ውስጥ አለ። ግን
ቀናችን ደርሶ ጊዜያችን ደርሶ ኢየሱስ ይሄ የሆነው ሲወለድ ነው ጊዜያችን ደርሶ የጥሪያችን ወቅት ደርሶ ደግሞ ሄደን አጋንንትን በኢየሱስ ስም ልናወጣ የታሰሩትን በኢየሱስ ስም ልንፈውስ ለተጋዙት አርነትን ልንሰብክ በጌታ በኢየሱስ ክርስቶስ ስም የምስራቹን ልናውጅ ስንነሳ ደግሞ የሚገርማችሁ ነገር ያው መንፈስ ነው በእኛ የሚሰራ አሜን የክርስቶስ መንፈስ ይባላል ጌታ ስሙ ይባረክ አሜን ከኔ ጋር ናችሁ ወይ ለህይወት ዳግመኛ የወለደን ያው መንፈስ ዳግመኛ ለመወለድ ተቀብተናል ያ የትንሳኤ ኃይል ተቀብተን ነው ዳግመኛ የተወለድነው ዳግመኛ የወለደን ያው የክርስቶስ መንፈስ በእኛ ውስጥ እንዳለ ሁሉ ለአገልግሎቱ የሚለየን እና ኃይልን የሚሰጠን ደግሞ ያው የክርስቶስ መንፈስ ነው ሌላ የለም ስለዚህ ከርሱ ጋር ህይወትን እንደተቀበልን ማለት ነው በኃጢአታችሁና በበደላችሁ ምክንያት ሙታን ሳላችሁ ከርሱ ጋር ምን ሰጣችሁ ይላል ህይወትን ሰጣችሁ በምን በዳግመኛ ልደት አይደለም በዳግመኛ ልደት ከርሱ ጋር ምን ተቀበልን ህይወት ተቀበልን ልክ እንደዛው ደግሞ አብ እንደላከኝ እኔ እናንተን ልካቸዋለሁ ብሎ ተልኮውን ተልኳችን አድርጎ ሲሰጠን የቤት ስራውን የቤት ስራችን አድርጎ ሲሰጠን በዘላለም ሐሳቡ ውስጥ ተጋሪ ተካፋይ አድርጎ ሲልከን ያኑኑ መጎናጸፊያ አካፍሎን ነው ጌታ ስሙ ይባረክ ልጆች እንድንሆን سنደረግ የሱን የልጅነት መንፈስ ተቀበለን እንደሆነ ሁሉ አገልጋዮቹ ባሪያዎቹ ሆነን سنላክም አብ የሰረ ምን ይላል የጌታ የእግዚአብሔር መንፈስ በኔ ላይ ነው ለድሆች የምስራቹን ሰብክ ዘንድ ምን ብሎኛልና ማን ነው ይሄን የተናገረው ጌታ ኢየሱስ አሁን አንድን ሰውም ሲልከው እንደዛው ነው ያው ለድሆች የምስራቹን ይሰብክ ዘንድ የቀባው ቅባት በዛ ሰው ላይ መጥቶ ነው የሚላከው ያ ማለት አንተ ከሆንክ ማለቴ ነው እሺ ማለት አለባችሁ አሁን እዚህ ምድር ላይ ያለነው with that same spirit ነው ያለነው with that same anointing ነው ያለነው ምክንያቱም ክርስቶስ ነው አሁን ያው ሆኖ እየሰራ ያለው ለዚህ ነው ጳውሎስ በማለዳው ሲናገር ምን አለ በኔ ሆኖ እንደሚሰራ ማረጋገጫ ከፈለጋቸው አለ ጳውሎስ ሁለቱን ነው የሚናገረው ወንድሞች እህቶች ስሙኝ በደንብ ጳውሎስ ምን ይላል በገላትያ ምዕራፍ 2 ቁጥር 20 ላይ አሁን እኔ ያው ሆኜ አንኖርም ክርስቶስ ግን በኔ ምን ይላል አለ ይኖራል እኔ አሁን አንኖርም ክርስቶስ ግን በኔ ይኖራል ይሄ ኑሮ ነው የእምነት ኑሮ የቅድስና ኑሮ ከእግዚአብሔር ጋር ኑሮ መኖር እኔ አሁን ያን ህይወት እኔ ራሴ ምን አለለውም አንኖረውም ክርስቶስ ግን በኔ ይኖራል አንድ ቀን መትውልድ ሳይሆን ዛሬ ማለት ያለባችሁ ነው አንድ ቀን ስትደርሱበት አይደለም ማለት ያለባችሁ አንዱ ሄ ነው ጧት ባነበብነው በሁለተኛ ቆሮንቶስ ምዕራፍ 13 ላይ ግን ጳውሎስ ምን አለ ልክ በኔ ክርስቶስ ይኖራል እንዳለ ሁሉ ክርስቶስ በኔ ሆኖ ታምራት እንዲያደርግ ድንቅ እንደሚያደርግ ማስረጃ ከፈለጋቸው አለ ክርስቶስ በኔ መኖር ብቻ ሳይሆን በኔ ይሰራል አለ ጌታ ስሙ ይባረክ ክርስቶስ ለህይወት ብቻ ሳይሆን መንፈሱን የሰጠኝ ላገለግለው ፈቃዱን ልፈጽም ቀብቶኛል አለ ስለዚህ ሁላችሁ ማለት ትችላላችሁ if you are united with him ከርሱ ጋር አንድ ከሆነን ሁላችን ልክ እንደሱ ማለት እንችላለን የጌታ የእግዚአብሔር መንፈስ በኔ ላይ ነው ለድሆች የምስራቹን ሰብክ ዘንድ ቀብቶኛልና ድርሻችን የተለያየ ሊሆን ይችላል አንዳችን ምንሰራው አንዳችን ከምንሰራው ይለያያል ያን አንዱን የተባረከ የእግዚአብሔር ልጅ ኢየሱስ ክርስቶስን ልብስ ሁላችን መልበስ አንችልም ስለዚህ ያካፍሎናል ይገባችሁ አይመስለኝም መጎናጸፊያውን ሁላችን አንዳችን ሁሉን መሸከም አንችልም እንደወደደ አካፍሎናል እንደፈቀደ ምን አድርጎናል አካፍሎናል እኔ የክርስቶስን ያን ትልቅ መጎናጸፊያ መሸከም አልችልም ግን እንደወደደ ግን ሁላችንም
لبسنا وال هلا تشن عند اللبس وسدوت عند تلك اللبس سارقاتشو على إلياس عندي تمجونا زفيات إيش ناتسين بروتشو ما لايت آلات إرسال لي هوني كرسوس الجناس سوت عند زاند سولا ميورك عدل إيهم على تار اللهم هلا تشن لا يودك أجيتها سمو كذا يدرشاتن أني لا يودك أبارت على إن أنت لا يودك الكفل على إذا ما جوناز أفيا أنت لا أنت لا يودك على كل أشين تعايزن يان تلقى ما جوناز أفيا إذا نوات على إيش ما تشينوه ما جوناز أفيا ونلا على بالوس كي يجيت أي إخيار من فس بني لاينا بالوس أرى من فسن دال بتونو ده بلوس كي يجيتا يجزاير من فس بنيلاينو يمسرة تون أوجزن كبتونيال هاليلويا يرسوك أبات لايلاينو بلوس كي هاليلويا لزينو أديس كيدان لاي تك أبا منام ميل مسافة يلهم بزوم ي كنيعار يك أباتشو هيلال كنيعار مني على تشو يعارانو مالتنه كنيعار مني على تشو نميلو يك عند سوتك أبا ميليلم كي يسوس كرسوس بكر ينازريتون يسوس نخزيابير بهايلم بمنفس كدوس منادر رجويلال بكاي سو راسا تشنو وانا تشنو سوسيك أبا إنياتك أبتن على جيتها سمي بارك كنانتعار يك أبان على بولس كنانتعار مني أرجن يك أبان كان نانتعار يك أبان عند لا يك أبتنا كذا كم لمن فسك الدرس بالله مكافتنا الشتاء ينات متن بيان دان داخل لا يعرفه يدرشاتن مجنات أفيا سينس أبارك إتايال أجانس ياسو تال تايوتش لا لاشو جن ياسو ملو يكرسوس المجنات أفيا تقلو يوسيدسوا يلهم لزينو وده لا يبود أجزي مركون مارك لسويش ستوتان ستة عند كرسوس ستوتها متن لين يرجمو من تستن ستوتها تستة لان دان دندزا لليلاون دزا لليلاون دزا عندو مجناز أفيا ودك أبن جيتها سميتا باركه لزينو بعديس كدان يتك أب باتولو مجانني اللي لبت أنت ناتك أبتو برو مجانني ليلة بدل ما سرعت بعد سكيلان يتك أبوا عند مانو يسوسنا إني أبلو توشلان يسوع كبات إني كباتنا يسوع نكسنا إني نكسنا أهم بدي أبلو سلاي نكسنا ببشت علي نكسنا بتشلم علي نكسنا عندك عندك مو ببرهان للنكس كالسجار نقلت على سوغار يونايتد هنا سلازي سكي بلو منفسو عالبين بلو سكي يمان منفسني عالبين يا كرسوس بلو سكي كرسوس بتك أبابت يا قلقلوت كبات تك أبت شال مي قلت أبتك أني هناك أليوني شلال دنجت متو ميودك أبن نغري اللام رسون دفك أدا ياني توسنا ياني يودك أنو جيت هاسمي بارك راسي لمن فسك الدوس ساس جين يقلت على البني لاي منن دو الدكة يقلت على هاليلويا كذبوا على يمي قلت أبت قيزي يهون الله شبا يسوس كذبوا على ياك أبات لنانت يمي قلت أبت قيزي يهون سلازي بزي نكعت النمال الله سالل مالتنا كالسوغار سنتنين عندني عند روحن زند تتأمك يا لوسيل بيوتهم باقل قلوتهم بسلت عنهم بحيلهم سنت وين يا الله عند وين يا الله عند وين يا الله قنني كرسوس هيد اللهم دالله تقل الأرجي يكرسوس اللبس ملبس الشلم أكافلون ال إن دا كافلو متأن إله مصحف قدس من اندالو متن
እያንዳንዱ እንዳካፈ የምነትን መጠን እንዳካፈለው እንጂ ከዛ አልፎ እንዳይመካ ይጥንቀቅ ይላል ያካፈለን ሜዥር አለ ማለት ነው ልክ አለ ማለት ነው እኔ አንነካውቱ ያልኩ ያለሁት ያካፈለን ምን አለ መጠን አለ ልክ አለ እንደወደደ ለዛ ራሳችን አቬለብል ማድረግ ነው ጌታ ስሙ ይባረክ ዛሬ በዚህ ብርታት ወጡ ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረው ሳለ በጌታና በኃይሉ ችሎት as your life in the lord እንደ ህይወታችሁ በጌታ እንደምትኖሩበት ማለት ነው እና በኃይሉ ችሎት በኃይሉ ችሎት ምን ያላችሁ ሆኖ የበረታችሁ ነው ምን ማለት ነው የርሱ ኃይል የናንተ ኃይል ነው የርሱ ብርታት የናንተ ምንድነው እንድትረዱ ተፈልጋለሁ ጸሎት አይደለም ይሄ እምነት ነው ጌታዊ ምትሉት አይደለም በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው ማለት ኦልሬዲ የጌታ ኃይልና ችሎት የናንተ ነው ማለት እኮ ነው ለምን የናንተ ሆነ ኢየሱስ ክርስቶስ ህይወቴ ነው አዳኜ ነው መድኃኒቴ ነው ብላችሁ የተቀበላችሁት ቀን እስከ ኃይሉ እስከ ችሎቱ እስከ ብርታቱ ማደሪያውን በእናንተ አድርጓል የሱ የሆነውን አካፍሏቸዋል አሜን ለዚህ ነው ጳውሎስ ጌታ ስለናንተ በእናንተ አይደክምም ነገር ግን በእናንተ ብርቱ ነው ያለው ለዛ ነው በእናንተ ስለናንተ ብርቱ ነው ድካም ተንከባለለ በጌታ በኢየሱስ ጴጥሮስ እንደዚህ አለ የሚያገለግል ቢኖር አለ ጌታ በሚሰጠኝ ኃይል ነው ይበል ተቆርጦ የሚሰጠን ኃይል የለም ዊ ከሱ ጋር ባለን ህብረት በእኛ የሚሰራ ኃይል ነው ያለው ይሄን አስተሳሰብን ተዋለን we are united with him ከርሱ ጋር አንድ ሆነናል የሱ ህይወት ተቆርጦ አይደለም የተሰጠን ከሱ ጋር ነው የተሰጠን የሱ ኃይልም ተቆርጦ አይደለም የተሰጠን ከሱ ጋር ነው የተሰጠን እርሱ በእኛ ከማደሩ የተነሳ ነው የሱ ችሎትና ብርታት በእኛ ውስጥ ያለው ስለዚህ ጎናችሁ ያለውን ሰው በጌታና በኃይሉ ችሎት የበረታሁን በሉት ሃሌሉያ የኃይል ችሎት ቀባት እሱ ነው የጌታ የኃይሉ ችሎት የሱ ችሎት አለ የዛ ችሎታ ምንጭ የሆነ ኢነርጂ አለ በሱ የበረታሁን ሃሌሉያ ከዚህ በኋላ በሉ እስኪ ጌታ በሚሰጠኝ ኃይል አገለግለዋለሁ በኃይሉ ችሎት እበረታለሁ አልደክመም በሉስኪ አልታክትም ደከመኝ ወሬ አይሆንም ሃሌሉያ አልችልም ወሬ አይሆንም ጌታ ስሙ ይባረክ ጌታ በእኔ ብርቱ ነው ጌታ በእኔ ብርቱ ነው ጌታ በእኔ ብርቱ ነው ጌታ ስለኔ ብርቱ ነው በርሱ ኃይልና ችሎት በሉስኪ እበረታለሁ አሁን ስለ ራሳችን ብርታት አይደለም እናወራው በእኛ ስለሚኖረው የእግዚአብሔር ኃይል ነው ያወራን ያለ ነው እሱ ደግሞ ከርሱ ጋር አንድ እንሆን ዘንድ በመጠመቃችን ምክንያት የኛ ሆኗል ጌታ ስሙ ይባረክ የክርስትና ምስጢር ራሳችን መቁጠር አቁመን ይሄን መቁጠር መቻላችን ነው እኛ ራሳችን አንቆጥርም ጳውሎስ ምን አለ ብቁ እንደሆነን ብንቆጥርኛ የበቃን አይደለንም አለ የክርስትና የብርታት ምስጢር የኛን ብርቱ ምንለው ነገር ወደ ጎን ትተን የክርስቶስን ብርታት የኛ አድርገን መቁጠር ነው እየሰማችሁ ነው የሱን መቀባትና መሾም የኛ አድርገን መውሰድ ነው in his name for his name's sake መኖር ነው በሱ ስም በሉስኪ በሱ ስም ለሱ ስም መኖር ነው ክርስትና ምስጢሩ በሉ በሱ ስም በሉ በሱ ስም ለሱ ስም መኖር ነው
كرستنا دمو ميزرابل ميهونو أسافاري دكاما تشنافي ميهونو بنياسم لنياسم سننورنو يعني براساتشن هايلنو من مرالسو ينيا هايل دمو بكاتي لو لراساتشن سم لراساتشن زنا لراساتشن كبر براساتشن سم سننور የራሳችን ሪሶርስ ነው የምናንቀሳቅሰው የራሳችን ሪሶርስ የራሳችን አቅም ነው የምናንቀሳቅሰው ስለዚህ ክርስትና ምን ይሆናል ያኔ ምስኪንነት ይሆናል ባዶነት ይሆናል ተሸናፊነት ይሆናል ግን ለሱስም በሱስም سنንቀሳቀስ ምናንቀሳቅሰው የሱን ኃይል እና የሱን ብርታት ነው አሜን የምንሰራው ደግሞ ለሱስም ነው ዛሬ ያው ንወስናለን ማለት ነው በሱስም በሉስኪ ለሱስም እኖራለሁ የሱን ኃይልና የሱን ብርታት ለማመዳለሁ በሉስ በሱስም ለሱስም ዛሬ ይገለጥላችሁ በኢየሱስ ስም አይዞ ተነስ አይዞ ጌታ ስሙ ይባረክ አንተም ላይ ያው ጌታ ያው ዝም ብሎ መነካት የለም እኔ ፍትህን ማላየውትም ከኋላ ሀኔ ነበርኩኝ ተጉምብሰህ ነው የነበርከው ጌታ ስሙ ይባረክ ድንገት የለም ድንገት መምጣት የለም እዚህ ቤት ክብር ለጌታ ይሁን ቀድም እንዳልኩት ጌታም ድንገት አይነካም ሲነካ ምክንያት አለው ምክንያት አለው አሜን ለሱ ስም በሱ ስም በሱ ቅባት ለሱ ክብር አሜን በሱ ህይወት አሜን ለሱ ደስታ አሜን ነው አሜን በቃ ያኔ ተስፋ መቁረጥ ገደል ይገባል አሜን ክብር ለጌታ ይሁን አሜን ስሙ ይባረክ አሜን ስለዚህ ያው መንፈስ አለኝ በሉስኪ ያው መንፈስ አለኝ በቃ ከዚህ በኋላ ምስኪንነት አትቀበሉ ማለት ምስኪ የተቀበልነው እምነት ምስኪን አይደለም ጌታ ስሙ ይባረክ united የሆነበት ይሄ ክርስትናስ ነው ከክርስቶስ ጋር united መሆን ነው የሆነ ምስኪንነት አይደለም እንዴት ነው እናንተ እኔና እናንተ ምስኪን ምን ሆነው በህብረተሰብ በህዝብ መካከል سنመላለስ አንገት አቀርቀረን የሆነ ለማኝ መስለን ከሚጨነቀው ጋር ተጨንቀን ተስፋ ከሚቆርጠው ጋር ተስፋ ቆርጠን ግራ ከተጋባው ጋር ግራ ተጋ እንደዛ አይነት ህይወት አልተሰጠን የዛ ህይወት ክፍል አይደለም ችግራችን ምንድነው ብትሉ ይሄን ያለማወቃችን ነው ኢየሱስ ቃልን በዮሐንስ ወንጌል ምዕራፍ 15 ምን አለ በራሳችሁ ህይወት የላችሁ ምዕራፍ 6 ላይ ምዕራፍ 15 ላይ ደግሞ ያለኔ አንዳች ልታደርጉ አትችሉም ይሄ ቋባባል አይደለም እኔ በጣም ማዝነው ክርስቲያን የምር ባልሆነ ቃል የተሞላ ነው አሁን ምሎን ሁሉ ሰው ይለዋል በጸሎት ይለዋል በምኑ ይለዋል ግን የምር አይደለም ከማለት እንውጣና እውነት ነው ብለን እንቀበለው መኖር እንጀምር አሜን በቃ ነው በቃ እኔ እውነት የሆንኩት እኔ ሐል ይሄ አሁን ያወራ ነው ያለው ነገር እውነት ነው እውነት ነው እኔ እውነት ነኝ አይደል እዚህ አሁን ሪል ነኝ አይደል እናንተ ሪል ናችሁ አይደል የክርስቶስ በእናንተ ውስጥ መሆን ደግሞ ከዚህ በላይ ሪል ነው አሜን አባቶቻችን በዚህ ነው የተመላለሱት ريل نو بقى هاليلويا امين يبتاچنت كيت متو بادونت كيت متو دهنا سنبت بلوت زاري كريستوس بني وستنا بحايلو تشلوت برتا بلوينال كني قدا بلوينال هايلون برتاتون كني قدا بلوينال ክርስቶስ አሁን በመንፈስ ቅዱስ አማካይነት በልቤ ነክሷል በህይወቴ ነክሷል አሜን ሃሌሉያ እኔ በጣም ነው የሚያሳዝነው ክርስቲያኑን ስታዩ እንዴ ይሄን ያህል የከበረ ህብረትና አንድነት ውስጥ ይያለ እንዴት ነው በህብረተሰብ መካከል ያጉረመረመ እንደ ምስኪን እንደ ባዶ ተስፋ እንደሌለው ሌሎቹ ተስፋ እንዳላቸው
ሌሎቹ አገር እንዳላቸው እሱ አገር እንደሌለው ሌሎቹ ዘመድ እንዳላቸው እሱ ዘመድ የሌለው እንደሆነ ሲጸልይ ራሱ ሰው የለኝም ጌታ ሆይ ታቃለ እያለ ያለቀሰ ያነባ የሚኖረው ክርስቲያን እንዴት ነው ከሱ ጋር አንድ ሆኖ ይያለ ማለት ነው ከሱ ጋር ከሱ ጋር አንድ ሆኖ ይያለ ሰይጣን ዋሽቶናል ያው እሱ ውሸታም ነው የሚያሳዝነው እኛ ማመናችን ነው ውሸቱን እሱ ሁሉ ጊዜ ውሸታም ነው አይደል ውሸታም ነው እሱ አይደል የሚያሳዝነው የሱ ውሸታምነት ኦቢኤስ ነው የታወቀ የተረጋገጠ ነገር ነው የኛ የሱን ውሸት ማመን ነው የሱን ውሸት አመነን ምስኪን ነኝ ሰው የለኝም ታያለ ጌታ ወይ አይቶ ወረደ የዛሬ ስንት ሻመት ወረደ በሉስኪ ወረደ ዲያቃ መለሰልን እኮ በቃ ከዚህ በኋላ ምስኪንነት አበቃ ጌታ ስሙ ይባረክ ቀንበር አበቃ ጭቆና አበቃ መከራ አበቃ ስቃይ አበቃ በዚህ ህይወት ኑሩ አለን በቃ እንኩ በኔ ህይወት ኑሩ እንካ በኔ ህይወት ኑር አሜን ሃሌሉያ በቃ በእኛ ተስፋ ቆርጦ ማለት እኛ እኮ ችግራችን በእኛ አሁን የእውነት ተስፋ ብንቆርጥ ኑሮ እኮ ተስፋን ቆርጥም ነበር በእኛ ተስፋ ቆርጠን ጌታን ተስፋችን አድርገን ተቀበለነው ቢሆን ኑሮ ጥሩ ነበር አሁንም ስቲል እንንገዳገዳለን አንድ ቀን እኮ አሸነፍ ይሆናል አታሸነፍም ስትንገዳገድ ነው የምትኖረው ተስፋ ቆርጦሱ አንተ በራስ ህይወት የለም እንካ ህይወት ይኖርበት አንተ በራስ ኃይል የለም እንካ ኃይል ይኖርበት አንተ በራስ ውበት የለም ቅድስና የለም ጽድቅ የለም እንካ በቃ እንካ እንካ በኔ ኑር አለን በቃ አሁን ስቃያችን በእኛ ለመኖር ምናረገው ትግል ነው ትግል ነው ደግሞ ምንድነው ያቺ የተዘራች ክፉ ዘራለች ያኔ በዛ በገነት መካከል ሄዶ የዘራት ክፉ ለኛ በእኛ ሆነን ከዛ ምን ክብር ይመስለናል ተስፋውን እኔ ያደረኩት ብል በቃ የተለየ ክብር የሚመጣልኝ ይመስላል ከዛ ማድረግ ነው የምፈልገው እኔ አድርጌ ሪዋርድድ መሆን በቃ አደረኩት እኮ ከዛ የማን ስም ሊመሰገን ነው የኔ ስም ስላደረኩ ማለት ነው ጌታ ካረገልኝ ጌታ ነው የሚመሰገነው አሜን በጌታ ከሆነ የተደረገው የሚመሰገነው ማለት ነው ጌታ ነው ግን እንደዛ ነው የተፈጠረ ነው በነገራችን ላይ ለሱ ክብር መገለጫነት ነው የተፈጠረ አሜን እሱ ነው ያን ኤግዛክትሊ የኛ ኖርማል ላይፍ ማለት እሱ ነው በሱ ለሱ ስትኖሩ ጤናማ ህይወት ነው ሌላው ግን ምን ክብር እየመሰለን ውርደትን ይዞብን ይመጣል ልክ አዳም ሊከብር ነው የመሰለው ሚነግስ ነው የመሰለው ባሪያ ሆነ ተዋረደ አልገባውም የተሰጠው ህይወት ምን እንደሆነ እና ዲያብሎስ የሚሸውደን እሱ ላይ ነው ግን የኔና የናንተ ደስታ ያለው ሰላም ያለው ርካታ ያለው ያማረ ፍጻሜ ያለው በቃ we are designed just in the ainet life ልንኖር ነው design by design እንደዚህ ነን እግዚአብሔር አምላክ ራሱ ሲያስበን እንዲህ እንድንኖር አስቦ ነው የፈጠረን ክብር ለጌታ ይሁን አሜን ሶ ጌታን አመስግኑት በቃ ሰጥቶናል ስለ ተቀበው አመሰግናለሁ በሉት እስኪ በጌታ ይሆናችሁ ሁላችሁ ማለት ነው ከክርስቶስ ጋር በሉት እስኪ ህይወትን ስለሰጠኸኝ ከክርስቶስ ጋር ስለቀባኸኝ ከቅዱሳን ጋር ጸጋን ስላካፈልከኝ አመሰግናለሁ ባዶ አይደለሁም ከንቱ አይደለሁም ተካፍያለሁ አንተን ተካፍያለሁ ህይወትን ተካፍያለሁ ቅባትን ተካፍያለሁ ኃይልን ተካፍያለሁ ስልጣንህን ተካፍያለሁ በኢየሱስ ስም ብዬ አጋንንት አስወጣለሁ በኢየሱስ ስም ብዬ
دوي فوس الله بيسوس سمبي بهايلوت الله هللويا سمو لزلالم يبارك هللويا مستر السنو مستر السنو آمين نو آمين هللويا بيتروس أربعة مت ملوش باين برون سو كاسنا سو بهلا انديت بمن اندي هنا بلوسي تيجوت اني عند هذا الرجنو ان انت اسرائيل سو وشوي ودني على من تكر بلاتشو تايا لاتشو يا انت يسك على تشوتن يسوسن اغزابير كرسوسم جيتهم አደረገው ምን ትረዳላችሁ እዚህ ጋር ያደረጉ ነውኮ በይን በናዝሬቱ በኢየሱስም ተነስና ተመላለስ ይያለ ነው ጴጥሮስ ስሙኝ አሁን ምን ይያላቸው ነው ይሄን ሰውዬ በኢየሱስም አስነሳው እኔ አይደለሁም ያስነሳው but christ lives in me ክርስቶስ ግን በኔ ይኖራል ማለት የኢየሱስ ክርስቶስ ከሙታን መነሳት ጌታ መሆን ክርስቶስም መሆን ነው ይሄን ሰውዬ አሁን ምን ያደረገ ያለ ኢያስነሳው ያለ ጴጥሮስ አይደለም በሌላ ነገር ኢየሱስ ክርስቶስ መሆኑ ጌታ መሆኑ ነው ይሄን ሰውዬ አሁን ከሽባነቱ ምን ያደረገው ያስነሳው ግን ይሄን ያዘዘው ማን ነው ጴጥሮስ ነው ማን ያዘዘው ተነስ ብሎ ያዘዘው ማን ነው ጴጥሮስ ነው ግን በማን ነው የተነሳው አለ ጌታም ክርስቶስን ባደረገው በሱ ነው ለዚህ ነው ቀድም ያልኳችሁ መቀባቱ ላሆናችን ነው የሱ ቀባት ጴጥሮስ ምን አለ ጌትነቱ ነው ያስነሳው ክርስቶስ መደረጉ ነው ያስነሳው ጌታ መደረጉ ነው ያስነሳው ዛሬም ሄዳችሁ ክርስቶስ ጌታ ከሆነ ከኔ ጋር ናችሁ ወይ ኢየሱስ ክርስቶስ ከሆነ ኢየሱስ ጌታ ሆኖ ከሆነ ዛሬም ሄዳችሁ ማድረግ ትችላላችሁ ማለት ነው ምክንያቱ እሱ ነው አለ የሱ ጌትነት ነው ምክንያቱ it is not you እነሱ አባቶቻችን ይሄ ነው የገባቸው እንዲህ ነው የተረዱት እንዲህ ነው የተረዱት አባቶቻችን ዛሬ ምወጣው ይወጣ ነው በየቦታው በቃል ስብከት ማለት ጧት ምን ብያለሁ በቃላችን ያልፋል ብዬ ነበር ጧት ኤክሰርሳይዝ ያላረግ ነው ቃላችን ብቻ ነበር ቪዲዮን ሄዳችሁት የቀረን ድምጽ ነበር በድምጽ አሁን በድምጽ ነው ይወጣ ያለው ይሄ የክርስቶስ ፕሬዘንስ ነው ጌታ ስሙ ይባረክ ገና ውቀና ስሰጡት መቋቋም ያቀተዋል በቃ አብሮ መኖር እንኳን አይችልም ክርስቶስ በኔ ነክሷል በሉስ ጋ ከዚህ በኋላ በሉስኪ ጨለማ በልብ አይነክስም በቃ አይነክስም ከዚህ በኋላ ይሄን እውነት እናውጃለን አሜን ክርስቶስ በኔ ሕያው ነው ይኖራል በሉስኪ በኃይሉ ብርታት እኖራለሁ አሜን ጌታ ስሙ ይባረክ አሜን ደከመኝ ካልን ታከተኝ ካልን በራሳችን ነው በረታው ካልን በክርስቶስ ነው አሜን ጌታ ኢየሱስ እናመሰግናለን አሜን አሁን መንፈስ ቅዱስ ኢየሱስን በልባችን አንግሶታል አሜን አንግሶታል የመጣው ኢየሱስን በልባችን ሊያነክሰው ነው አሜን ለመንፈስ ቅዱስ ልባችን ከከፈተን ኢየሱስ ነክሷል በቃ የህይወቱ ኃይል ይገለጣል የቀባቱ ኃይል ይገለጣል አሜን የቀባቱ ኃይል ኢየሱስ የነገሰበት የቀባት ኃይል አሜን የጌታ የእግዚአብሔር መንፈስ በኔ ላይ ነው ለድሆች የምስራቹን ሰብክ ዘንድ ምን ብሎኛልና ያለበት ያ ቀባት አልሄደም ጌታ ይመስገን ወደ ላይ በወጣ ጊዜ ወደ ታች ወርወሮታል
ودنيا تلوتال إنيا لاي ود قال يا مجنات أفيا أنت لاي ود قال أنت لاي ود قال ود قال يا مجنات أفيا لسه ولجوج سطوت عن ستة هيوت بتشاري لم يستان يان كبر أجنات فنال يان هاي لأجنات فنال بيسوسم سنل يا هايلو نو يمسراو يا كبرو نو يمسراو يسوس تكبتو على بالوسكي اني ما بري تكبتشالو السوك موت سينسا ابرين دتنساو سيكبا تكبتشالو هاليلويا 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 ككرسوس غار عند نين بلوسكي هونم اولوس كو اسرغتو نغرن كسو غار عند تونو زند من يالاچو بهيوتو عند وينيالو بقباتو عند وينيالو بتلكو عند وينيالو برايو عند وينيالو بنغسناو عند وينيالو لذي كونو تلكو تلكوي نو منلو رايو رايي نو منلو because we are baptized into him ودرسو تتأمقنال جيتا سمي يبار كرسو غار عند نهون زند تتأمقنال لسيطان مردو نغروت كرسو غار عند نهون زند ستأمق بالوت لزا لمي أسجنك أتشو ودك أباتو تتأمق يالا مقوناز أفيا ودك أبين يالا بالوت አያቹ ድካም ያበቃ ሄደ ማለት ነው በቃ ብርቻት መጣ ማለት ነው ድካም ተሰናበተ ባንተ ተፈጥሯዊ ማንነት አጋንንትን ተጋጥመው ልታሸንፈው አትችልም የኃይል ምንጭህን መቀየር አለብህ ካንተ የኃይል ምንጭ ወደ ክርስቶስ የኃይል ምንጭ መቀየር አለብህ ያኔ ምንም ማች የለህም ምንም ማች የለህም ያኔ ምንም አይነት ነገር ማች አያረግህም ሰይጣን አጋንንትን ንገሩት እስከ ዛሬ እኔን ገጥመህኛል በሉት ከዛሬ በኋላ ግን እኔ አልገጥመህም ክርስቶስ በእኔ ይኖራል የኃይል ምንጭ ተቀይሯል የህይወት ምንጭ ተቀይሯል ክርስቶስ ህይወቴ ነው በርሱ ችሎታና ብርታት እመጣብሃለሁ በሉት በክርስቶስ ስትሆን አንተ ጠንቋይ ማችህ አይደለም ደጋሚ ማችህ አይደለም የዚህ ምድር ባለ ስልጣን ማችህ አይደለም እኩያ የሌለው የችሎታው ብርታት የትንሳኤው ኃይል በመንፈስ ቅዱስ አንተ ውስጥ አለ አንቺ ውስጥ አለ በቃ ምንጭ መቀየር ነው የሚያስፈልገው ሶርስ መቀየር ነው የሚያስፈልገው ስሙ ይባረክ አሜን ስሙ ይባረክ አሜን ስሙ ይባረክ አሜን ለዚህ እኮ ነው ጸሎት ሁሌ ምን ጸልየው more of you less of me more of you less of me more of christ less of me የምንለው ለሲ ነው እኛ ቱቱቱቱ ማት ጸሎት እኮ ከምን ጸልይ ሲምፕል ይሄን ምን ጸልይ ይሻላል oh lord jesus more of you less of me more of your love more of your power በቃ ጥቂት ጸሎት ይሻለናል ማዕድ ነገር ብለን ተሸናፊ ከመን ሆን
እሱ በእኛ እንዲኖር بنፈቀድለት እሱ በእኛ እንዲኖር بنፈቀድለት እርሱ ሊልቅ እኔ ግን ምን ልል ላንስ የሚለው ይሄ ፊዚካል አይደለም ማነስ እኔ የሚለው ነገር የቀነሰ ማለት ነው Christ in me Christ in me Christ in me Christ in me ይገባኛል አለ እኛ የመከራ ምክንያት ነን የስቃይ ምክንያት ነን የሽንፈት ምክንያት ነን እኛን ካስቀመጠን በቃ እኮ ራሱ መፍትሄ ያገኘ ክብር ለጌታ ይሁን ጌታ ትኑር ያለውን አሮጌ ማንነት ኑር ማለት የለብንም Hallelujah. Hallelujah. ስሙ ብሩክ ይሁን. ክርስትና ደስ ብሏችኋል? ያችን እርዳት እዛ ጋር ተቀበል እስኪ ወደ እኔ ተመልከች አይዞሽ አንንም የእግዚአብሔር ኃይል ነው ተመልከች አይዞሽ አይዞሽ አትፍሪ አይዞሽ ቀና በይ ወደ እኔ ይው ክብር ለጌታ ይሁን Hallelujah. ስሙ ይባረክ ተነስተን እስኪ ጌታ እናመስግነው በሆች ላይ ሰፎ የነበረው መንፈስ በዚህ ጉባኤ ላይ አለ አሜን እንዲሁም ይሄን ቲቪ ያያችሁ ያላችሁ የእግዚአብሔር ክብር ባላችሁበት ቦታ ይነቃችኋል አሜን የእግዚአብሔር መንፈስ በሆች ላይ ሰፎ እንደነበር ዛሬ በእናንተ ላይ ሰፏል በጌታ በኢየሱስ ድካምን ተሰናበቱት በጌታ በኢየሱስ ጭንቀትን ተሰናበቱት በጌታ በኢየሱስ ውርደትን ተሰናበቱት በጌታ በኢየሱስ ምንጫችሁን ቀይሩ አሜን ክርስቶስ ምንጫችሁ ይሁን ከዛሬ ጀምሮ ኩራታችሁ እሱ ይሁን ትምክታችሁ እሱ ይሁን አሜን የኃይል ምንጫችሁ እሱ ይሁን አሜን ስማችሁም እሱ ይሁን አሜን ዝናችሁም እሱ ይሁን ለሱስም በሱስም ነጻ ሆኖ በጌታ በኢየሱስ ለሱስም በጌታ በኢየሱስም ነጻ ሆኖ አሜን ፋዘር እናመሰግናለን አሜን እጆቻችንን አንሳና ጌታን አብረና መሰግናለን ጸልያለን ሃሌሉያ ሃሌሉያ ፋዘር ስም ብሩክ ይሁን እናመሰግናለን አሜን እናመሰግናለን እናመሰግናለን እና ክብርሃለን እና መሰግነሃለን ክብር ላንተ ይሁን ክብር ለስም ይሁን ክብር ለስም ይሁን ክብር ለስም ይሁን አሜን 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 ሃሌሉያ Hallelujah. Hallelujah. Amen. Father, እናመሰግናለን. አሜን. ስምህ ይባረክ. አሜን. ስምህ ይባረክ. አሜን. ስምህ ይባረክ. አሜን. ስምህ ይባረክ. እናመሰግናለን. እናከብራለን. ሩቅ አይደለህም አጠገባችንም አይደለህም ውስጣችን ነህ ጌታ አሜን በድካም አይደለም በብርታት በእኛ ውስጥ ነህ አሜን በሽንፈት አይደለም በድል በእኛ ውስጥ ነህ አሜን እናመሰግናለን አሜን እናመሰግናለን አሜን እናመሰግናለን ፋዘር ስምህ ብሩክ ይሁን አሜን
كبر لانتا يهون هاليلويا تمسغن تمسغن دسو بلا تشكونا بغيتا غيتا نامسكنو تلا هاليلويا بچاهن عيد اللهم بچاشن عيد اللهم ارسو بانتا وستونو كانتا غار يرام مدال كانت غار يرام مدال هاليلويا አባቶ እናመሰግናለን እናከብራለን እንደ ከንቱ ሰው አንመላለስም እንደ ተጣለች ሴት ባሉ አንደ ተዋት አለ የእግዚአብሔር ቃል ባሉ አንደ ተዋት ምስኪን ሴት ባለም ደሞተባት መበለት አይደለንም ያላዳጊ እንዳሉ ኦርፋንስ አይደለንም ጌታ እንደገና በመንፈስ ቅዱስ ወደኛ መጥቷል አሜን ወላጅ እንደሌላቸው አልተዋቸውም አለ ተመልሽ ወደ እናንተ መጣለው አለ ወደፊት ማለቱ አይደለም መጣ ጌታ ስሙ የተባረከ ይሁን አሁን ወላጅ የሌለው አይነት ሰው የሌለው አይነት ምስኪን ሰዎች አይደለንም ክርስቶስ በመንፈስ ቅዱስ ነገሰብን አሜን ሃሌሉያ ክርስቶስ በመንፈስ ቅዱስ ነገሰብን አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ ስሙ ይባረክ ሃሌሉያ ስሙ ይባረክ ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይሄን እድል ስለሰጠኸኝ አመሰግናለሁ አሜን አሜን አሜን